በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደ ሰማይ ሥርዓት በሚያስፈራው እግዚአብሔር መንበር ፊት ለምስጋና ለአገልግሎት የምትቆሙ አይንተ እግዚአብሔር ካህናት፣ ስዩማነ እግዚአብሔር ላይካነ ምስጢር ዲያቆናት ከመስቀሉ በረከት ለመቀበል በዚህ ስፍራ የተሰበሰባችሁ ክርስቲያኖች እስከ መቃብር ድረስ ወደደን በአንድ ልጁ በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? በቸርነት በምሕረት የጠበቀን እንዲህ ባለ ክብር ያከበረን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ስለዋለልን ውለታ ስለሰጠን ስጦታ የምንከፍለው ምንም ውለታ ምንም ስጦታ የለምና የምንሰጠው ምስጋና ብቻ ነው። በመስቀሉ ጥራስር እንዲህ ስለሰበሰበን እግዚአብሔርን በእልልታና በጭብጨባ እናከብረዋለን። እግዚአብሔርን እናመሰግነዋለን። ስለማይነገረው ስጦታው የአምላካችን ስም የተመሰገነ ይሁን። እንግዲህ ሁላችን በዚህ ስፍራ ተሰብስበናል። ምናልባት ለዓመቱ በሰላም አድርሰኝ ብሎ የዛሬ ዓመት ለመምጣት ተሳልሞ የሚሄድ ሰው ሊኖር ስለሚችል ለአጭር ደቂቃ የእግዚአብሔርን ቃል እንሰማለን። ክርስቲያን እግዚአብሔርን የሚያስታውሰው በዓመት አንድ ቀን የመስቀል ቀን ወይንም የጥምቀት ቀን ብቻ አይደለም። ሁልጊዜ እግዚአብሔርን ማምለክ ይገባናል። የምንነጋገርበት ለአጭር ደቂቃ የምንነጋገርበት ርዕስ ያልተቀበረ እውነት የሚል ይሆናል። እስቲ ሁላችሁም ያልተቀበረ እውነት በሉ። የሰበሰበን ያልተቀበረው እውነት ነው። ይህንን ርዕስ ስናነሳ ዛሬ የምናከብረውን በተለይ የኢትዮጵያ ኦርቶዶክስ ተዋሂዶ ቤተክርስቲያን ለረጅም ዘመን እንዲህ ባለ ታላቅ ክብር የምታከብረው የደመራ በዓል ምስጢሩ ምንድነው የሚለውን ለማየት እንገደዳለን። ኢየሱስ ክርስቶስ ሁላችንን ከዘላለም ሞት ነፃ ሊያወጣ በመስቀል ላይ ተሰቅሎ የእኛን ሞት ወስዶ ሕይወት ሰጥቶናል። ለስም አጠራሩ ክብር ምስጋና ይግባ። አይሁድ ይህንን አምላክ ለመስቀል ሞት አሳልፈው ቢሰጡትም እሱ ደግሞ ሞትን ድል አድርጎ በሦስተኛው ቀን ተነስቷል። ከዛ በኋላ ግን ክርስቶስን የሰቀሉበትን መስቀል እንደ ተራ ዕቃ እንደ ተራ መስቀል ከዚህ በፊት እንደለመዱት አንስተው አልባሌ በሆነ ቦታ ላይ ጥለውታል። ነገር ግን የክርስቶስ መስቀል ታምር አድርጓል። መስቀሉን ሙት አስነስቷል። ዕውራንን አብርቷል። ድንቅ ታምራት አድርጓል። አይሁድ ንቀው የጣሉት መስቀል ተአምር እየሰራ መሆኑን የተለያዩ ሰዎች እየመጡ ሲያወሩ አይሁድ ሰሙ። እሱን ለሞት አሳልፈን ብንሰጠው መስቀሉ ተአምር ያደርጋል። የሚያደርገውን ተአምር አይተው ብዙዎች ክርስቲያኖች እንዳይሆኑ ብለው መስቀሉን አንስተው በአንድ ስፍራ ላይ ቆፍረው ቀብረውታል። አዋጅ አሳውጀው በከተማው ላይ ያለው ሕዝብ ሁሉ ለረጅም ዓመት በመስቀሉ ላይ ቆሻሻ ይጥል ነበር። ክርስቲያኖች ያንን ቆፍረው ማውጣት የማይችሉበት ለክርስትና እጅግ ፈተና የሆነበት ዘመን ነው። ክርስቲያኖች በዓለም ላይ የተሰደዱበት የሮማ ቄሳሮች በክርስቲያኖች ላይ ግፍ የሚፈጽሙበት እንኳን መስቀሉን ቆፍሮ ለማውጣት ይቅርና ክርስትናን በነፃነት ማምለክ ማራመድ የማይችሉበት ብዙ ሰዎች የሚሰየሙበት የመከራ ዘመን እግዚአብሔር የተቀበረውን እውነት የሚያወጣበት ጊዜው ደረሰ። ለስም አጠራሩ ክብር ምስጋና ይግባው። በቤተ መንግስት ያለች ነገር ግን እግዚአብሔርን ያልረሳችሁ ክብር እግዚአብሔርን ያላስረሳት ንግስትነት እግዚአብሔርን ያላስረሳት ዛሬ ክብር ያላቸው በዙፋን የተቀመጡ ብዙ እግዚአብሔርን ይረሳሉ። ንግስት እሌኒ ግን የቤተ መንግስቱ ኑሮ ተመችቶኛል ብላ ሳትረሳ የክርስቶስ ፍቅር ልቧን ያቃጥላት ስለነበረ ለእግዚአብሔር ስለተሰላለች ልጇ በነገሰ ጊዜ የክርስትናውን አዋጅ ተቀብሎ አብያተ ጣዖታትን አዘግቶ አብያተ ክርስቲያናትን ቢያስከፍትላት መስቀሉን አስቆፍራ እንደምታወጣ ስለተሳለች ዛሬም በዚህ ስፍራ የተሰበሰባችሁ በልቦናችሁ ውስጥ ያልተፈታ ቋጠሮ ያላችሁ በሕይወታችሁ መከራ የገጠማችሁ
ካላችሁ ለእግዚአብሔር ነግራችሁ ተመለሱ። ንግሥት እሌኒ ለእግዚአብሔር ነግረዋለች። ልጇም የአባቱን ዙፋን ተቀብሎ በሮማ ገዢ በነበረ ጊዜ እግዚአብሔር ዘመን አመጣላት፣ ምቹ ጊዜ ሰጣት። የዛን ጊዜ የተቀበረውን እውነት ለማውጣት ወደ ኢየሩሳሌም ጉዞ አደረገች። ነገር ግን የመስቀሉ ስፍራ የት እንደነበረ አላወቀችም። ብታጠያይቅም የሚነግራት አላገኘችም። በእድሜ ባለጠጋ የሆነ ክሪያኮስ የተባለ አረጋዊ ሰው አግኝታ ብትጠይቅ አባቶቻችን ከነዚህ ከሶስቱ ተራራዎች መካከል አንዱ ነው፣ ግን የትኛው እንደሆነ እርግጠኛ አይደለውም አላት። የዚህን ጊዜ ተከትለዋት ከሄዱት ከአረጋዊው ከክሪያኮስ ጋር በመሆን ሱባኤ ያዘች። እሱም እንዲህ አላት፣ ደመራ ደምረን ዕጣኑን መስዋዕት አድርገን አቅርበን የዕጣኑ ጢስና የደመራው ጢስ መስቀሉ ያለበትን ቦታ ይጠቁመናል ብሎ በእምነት ነገራት። ለሚያምን ሁሉ ይደረጋል። ዛሬም ልንፈታው ያልቻልነው ብዙ ፈተና በሕይወታችን ቢኖር ለእግዚአብሔር ከነገርነው እግዚአብሔር መንገድ አለው። መስከረም 16 ቀን ደመራ ደምረው ዕጣኑን አድርገው ለእግዚአብሔር የዕጣን መስዋዕት አቅርበው የደመራው ጢስ ወደ ሰማይ ወጥቶ እንደገና ደግሞ መስቀሉ ወዳለበት ተራራ ሰግዷል። ይህንንም ቅዱስ ያሬድ ተናግሮታል። ጢሱ እንደሰገደ የዛን ጊዜ ተራራው መስቀሉ ያለበትን ተራራ ስታገኝ መስከረም 17 ቁፋሮን አስጀምራ መጋቢት 10 ቀን አይሁድ የቀበሩት እውነት ከ300 ዓመት በኋላ ከተቀበረበት ወጣ። እግዚአብሔር የተመሰገነ ይሁን። ደመራን የምናከብረው መስቀሉ ላለበት ስፍራ ሰግዶ ለመስቀሉ ክብር ሰጥቶ ጠቁሟል። ግዑዙ ፍጥረት ለመስቀል ክብር ሰጥቷል። እኛ ደግሞ በመስቀሉ ድነናል። ኢየሱስ ክርስቶስ በመስቀሉ ላይ በቆረሰው ሥጋው ባፈሰሰው ደሙ አድኖናል። ከዚህ የተነሳ የደመራን በዓል እናከብራለን። ለዚህም ደመራ እንደምራለን። ከመስቀሉ ምንድነው ይዘን የምንሄደው? ከበዓሉ ይዘን የምንሄደው ቁም ነገር ምንድነው? አሁን ችቦውን ለማቃጠል ብቻ አይደለም የተሰበሰብነው። ጭሱን ለማጨስ ብቻ አይደለም የተሰበሰብነው። ኢየሱስ ክርስቶስ በመስቀሉ የሰጠንን ፍቅር፣ በመስቀሉ ላይ የከፈለልንን ቤዛነት በልባችን ተሸክመን ልንሄድ ይገባል። ቅዱስ ጳውሎስ የመስቀል እንቅፋት ተወግዷል ነው ያለው። የመስቀሉ እንቅፋት ተወግዷል። በእኛ ሕይወትም ለመስቀሉ ነገር እንቅፋት የሆነ ነገር ካለ ልናስወግድ ይገባል። ኢየሱስ ክርስቶስ በመስቀል ላይ የሰጠን በጣም ብዙ ስጦታ አለ። ከስጦታዎቹ መካከል አንዱ ፍቅር ነው። ምንድነው በመስቀሉ ላይ የሰጠን? ንገሩኝ ሁላችሁ፣ ምንድነው የሰጠን? ፍቅር ከሰጠን እኛም በአንድ ልብ በአንድ ሐሳብ በፍቅር ሆነን እግዚአብሔርን ልናመልክ መስቀሉን ልናከብር ይገባል። ፍቅር፣ አንድነት፣ ሰላም ሳይኖረን ደመራውን ብናከብር የበዓሉ ምስጢር አልገባንም ማለት ነው። አይደለም ደመራውን ብናቃጥል እኛ ራሳችን ደመራ ሆነን ችቦ ሆነን ብንቃጠል ፍቅር ከሌለን ከንቱ ነን ይላል መጽሐፍ። ስለዚህ በዓል ስናከብር በመተሳሰብ በፍቅር በአንድነት እንድናከብርና የመስቀሉ ዓላማ እንዲገባን የእግዚአብሔር ቅዱስ ፈቃድ ይሆንልን። ፍቅሩን በልቦናችን ያሳድርብን። ወስብሐት ለእግዚአብሔር። ቃልዎት ያሰማልን። መምህር ተስፋዬን ሰዓታችንን ሰብስብ እያደረግን ነው። ቶሎ እንለቃቸዋለን፣ እንጨርሳለን። For the benefit of those who may not hear Amharic, I may need to summarize what has been said. What is the feast day about? The historic perspective. What happened? Long time ago, after Jesus Christ was crucified on a cross, the crucifiers buried him. He resurrected, but the cross remained. Because the cross was swamped by the blood of Christ, it began healing those people sick. The blind got sight, the paralytic healed, even the dead rose.
And then the crucifier of Jesus Christ again said, if we let this cross remain here, the Christians will multiply. So what shall we do? They came together and came up with an idea of burying the cross. They buried and they announced it to the people so that they can bring all the treasures and dump it in that place. And it became a hill. And then in 70s, by the name of Titus, the Roman Empire destroyed Jerusalem, and all the Christians of Jerusalem exiled, went away. And that country remained for about 300 years. And after 300 years, a mother who raised her son according to Christian values asked her son, whom God blessed for her, who became a king, first Christian king in Roman Empire. She said, son, I want to go to Jerusalem and find this cross that Jesus Christ is crucified on. And the son said, mother, yes, what have I wrong with you that I don't listen and do for you? Remember, it was very difficult for him to declare Christianity to the country that has never experienced in Christian values. Somehow, he listened. My brothers and sisters, we need to listen to our parents. Our mothers know better than we do. Some of us may say, I wish I was not your son. We hear some young people saying to their mothers when they ask them to go to church, to do all good things in appropriate words. So we urge you, and the celebration today urge you to be obedient to your parents. So she went to Jerusalem and looked for a cross and then couldn't find. They nudged her here and there. Eventually she prayed, and a person by the name of Kyriakos told her, Queen, don't tire yourself. And then all the people, what you can do is bring a stick and then let the people bring a wood and then pile it together and then add incense on it, and that incense, the smoke will go out and then will direct you where the cross is. In fact, she has seen this through her dreams. When she began unearthing the cross, she prayed upon it. We all need to pray on whatever project we have in life. So Kyriakos told her, she listened. Listening is good. We need to listen attentively. We don't know how God is communicating this. We may not know how God sends a messenger in our life. So we need to listen. We learn listening, active listening from Queen Elena. She listened, rightly so. She did what she has been told, and the incense of the smoke went up and then came down, directed where the cross was. And then listen, what the Ethiopian acknowledges, the one who has gone to heavens of heavens, saw the angelic song and came back to tell us how to praise God. He said, it's rather beautiful when you hear it in than Amarinya or Englishnya. Zaitan ansara sagadatis. It means the smoke that went up directed where the cross is. That is how it is exalted in the church. And if indeed, St. Yared the hymnologist added, he is reminding us what we're celebrating today. The wooden cross, which was buried at Golgotha by the crucifiers of Jesus Christ, found today. Cross in the center of our life, cross in the central life of the church. In cross, we get blessed. And as you see now, shortly after, the priests and the cars come together
and say, Maskal Abra, Bekawakib, Asar Gawa Samaya, Umkulu Usta, Sahaya, Ahaya. Meaning, the cross has illuminated and it decorated the sky with the stars and showed everything like the sun. The congregation, if you were in Ethiopia, the culture, the tradition has it, because Maskaram falls, the beginning of spring, when they circle, when they do the procession, the laity would say, Iyoha Ababaye Maskaram Tabaye, meaning, behold, Maskaram has gone and the flowers have blossomed. The congregation will continue next day, the celebration will continue next day with liturgy and some socialization. What has the cross significance in our life? The significance of the Holy Cross is the prophecy and the symbol. The cross has highly venerated in the life of the church, and there are prophecies and symbolic representation. Here again, Solomon said, "Haragaway Puna Madhanitiya, Zemhasi Soni it gives them. You may not understand and give, but I particularly wanted to emphasize today to show you the beauty of giving that the church has given us." And there is another word that has been said by King David the psalmist, and I will leave all of that due to the times. God has set up the banner for those who fear thee, to lie platform about that they beloved may be delivered. Psalm 59:4. And then the cross has been a different instrument during the Judaic time. There used to be a punishment instrument for the others. But Christ have changed this into salvation, and it became an instrument of salvation. St. Paul to the Galatians write, Debre, Selam, meaning he made peace on a cross. The central piece of the cross is we be blessed. We bless by the cross. The water we get baptized. We bless ourselves by the side of the cross so that we can be delivered from evil. I don't want to bore you by lots and lots of this information. I would rather conclude by what the church is teaching us. The cross is our power. The cross is our strength. The cross is our ransom. The cross is the salvation of our soul. The Jews denied, but we believe. Who we believe are saved by the power of the cross. This is what the church teaches us, and this is what we need to retain. Now, you may wonder where the fragment of the cross is. Yes, indeed, it is in Ethiopia. It came during David the First. I'll say David the First. Because he rescued the Christians of Egypt, he has been given this right side of Christ's cross. We have it in Ethiopia in the monastery of Kishan. So we owe the cross. We need to retain this tradition and culture. May we be blessed and may we be closer to God by the power of the cross. Congratulations for today's celebration. ከሚቀጥለው የአባቶቻችን ሜዳን ነው። በቀጥታ ከነሱ በኋላ ወደ ደመራው ብራክ እንሄዳለን። በዚህ ሰዓት በዚህ ጊዜ ያደረሰን አምላካችን የተመሰገነ ይሁን። የተወደዳችሁ በዓሉን ለማክበር እዚህ የተገኛችሁ ወገኖቻችን እግዚአብሔር ስለወደደ እግዚአብሔር ስለፈቀደ ይህንን ሕያው የሆነ ዘላለማዊ የሆነ
ታሪካዊ የሆነ ኢትዮጵያዊነትን ኢትዮጵያዊ የሚያስብ የኢትዮጵያ ምድር ብቻ የሚከበር ይህንን ታላቅ በዓል ለማክበር እድል ስለገጠመኝ አሁን እናመሰግናለን። የተወደዳችሁ ምዕመናን፣ አንድ ሁለት አረፍተ ነገሮች መናገር እፈልጋለሁ። ደመራን እንመለከታለን። ደመራን ለመለኮስ ችቦ አለ። ልብ በሉ፣ ችቦ ምን አይነት ነው? ምናልባት ሕፃናት የተወለዳችሁ የምናታውቁ ችቦ ይሆናል። ችቦ አለ፣ ደመራ አለ። ችቦ ምን አይነት ነው? ችቦ እነዚህ ጥቃቅን እንጨቶች ተሰብስበው ሲያመጡ የሚታሰሩ ናቸው። በምን አይነት ሁኔታ የሚታሰሩ? 3 4 ላይ ይታሰራሉ። እነዛ ችቦ ይባላሉ። እነዛን በካህናቱ አማካኝነት ተባርኮ ደመራውን ይቀጣጠላል፣ ይያዛል። አሁን ምንም ነው የሚያሳየው? ይህንን ይሄ የችቦ 3 ቦታ 4 ቦታ መታሰር የአንድነት ምልክት ነው። ያ አንድነት ምልክት በዛ በችቦ አማካኝነት ደመራው የሚቀጣጠለው ምንድን ነው? ብርሃንን የሚያሳይ ነው። የተወደዳችሁ ምዕመናን፣ ደመራው ከተቀጣጠለ በኋላ ምንድን ነው የሚሆነው? ከደመራ ውስጥ ምንድን ነው የምናገኘው? ጢስ እናያለን፣ ነበልባል እናያለን። ደግሞስ ምን እናያለን? ፍም እናያለን። ደግሞስ ምን እናያለን? አመድ እናያለን። ልብ በሉ፣ ነበልባሉን በምናይበት ጊዜ፣ ፍሙን በምናይበት ጊዜ የብርሃን ምልክት ነው። ብርሃኑ ነበልባሉ የብርሃን ምልክት ነው። ፍሙ ሙቀትን የሚሰጥ ነው። አመዱ ደግሞ ምንድን ነው የሚያሳየው? የእኛን ደካማነት የሚያሳይ ነው። እያንዳንዱን ስናየው ከእሳት ውስጥ የሚገኝ ነገር ቅድም እንዳልኳችሁ ከሰልም ይገኛል፣ አመድም ይገኛል። ይህንን በምንልበት ጊዜ ዛሬ ቤተ ክርስቲያናችንን የኢትዮጵያን ሕዝብ የኢትዮጵያን ሕብረተሰብ ስንመለከት በምን አይነት ሁኔታ ነው ያለው? ያ ፍሙና እሳቱ አሁን በኢትዮጵያውያን ሕብረተሰብ በቤተ ክርስቲያን በእምነት ደረጃ አለ ወይ? ያንን እንድናይ በዚህ አጋጣሚ ላሳስብ ነው። አመድ ነው የማየው፣ አመድ ነው የሚታየኝ ወገኖቼ። አመድ ምንድን ነው? አመድ ብን ብሎ በነፋስ የሚበተን የሰውን ዓይን የሚጎዳ ችግርን የሚፈጥር ነው። አመድ እንደዚህ ያለ ነበልባሉና ፍሙ ነው። ነበልባሉና ፍሙ በሀገራችን በሕዝባችን በመካከላችን ያሉ በእሳት ውስጥ ነጥረው የወጡም አሉ። እሳት ወርቅንም ያጠራል። በእሳት ውስጥ አልፈው እንደ ወርቅ የጠሩ ወገኖችም አሉ። በእስር ቤት ያሉ ለሀገራቸው የሚቆረቆሩ ለሀገራቸው የሚጮሙ እንደዚህ ያሉ አሉ። አመዶችም አለን። ነገሮችን ከዛና ከዚህ በአመድ ምልክት የሌለው ቆሻሻ ውስጥ የሚጣለው አመድ ምንድን ነው የሚሆነው? ቆሻሻ ውስጥ ነው የሚጣለው። እንደዚህ ያለ ባህሪ ያለን ዛሬ ቤተ ክርስቲያናችን በተለያየ ሁኔታ ወገኖቼ በዚህ በአካባቢያችን እንኳን እውነት የጠፋበት ጽድቅ የጠፋበት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀኖናዋ የፈረሰበት ቀኖናዋ የተዛባበት ትክክለኛ አቅጣጫ ይዛ የማትጓዝ ሆና ይታያል። አዎ ልክ ነው። አንድ ግለሰብ ትዳርህን ፈትሃል፣ ወንጀል ፈጽመሃል፣ የሰው ትዳር ነክተሃል፣ አድርገሃል፣ ፈጽመሃል ተብሎ የሚከሰስ ዛሬ ቆሞስ አባ ተብሎ እንዲጠራ የሚሰየምበት ዘመን
ደርሰናል። ወገኖቼ ዛሬ ቤተ ክርስቲያኒቷን በተለያየ መልኩ በተለያየ አቅጣጫ አንድ ዓላማዋን ይዛ እንዳትጓዝ የሚያደርጉ በአመድ የሚመሰሉ የአመድ ባህሪ ያላቸው ወገኖች ተነስተዋል። እነዚህን ሁሉ ማወቅ ያስፈልገናል። ዛሬ ትውልዱ ምንድነው ከኛ የሚወርሰው? እሳቱን ሊወርስ ይገባል። ነበልባሉን ሊወርስ ይገባል። ፍሙን ሊወርስ ይገባል። አመድና ከሰል ልንሆን አይገባም። ፍም እንድትሆኑ ያስፈልጋሉ። ወጣቶች ሀገራችሁን፣ ታሪካችሁን፣ ህዝባችሁን፣ ወገናችሁን የምታስቡ የምታዩ መሆን አለባችሁ። ያ ነው የመስቀሉ ምልክት፣ ያ ነው የደመራው ምልክት። ያንን ነው በአሁኑ ጊዜ ልናውቅና ልንረዳ የሚገባ። ደመራ ብለን በምናከብርበት ጊዜ አባቶቻችንን ቀደም ብሎ የነበሩ አባቶቻችንን እናያለን። በአድዋ ሕይወታቸውን ለሀገራቸው ለወገናቸው ያሳለፉ ወገኖቻችን ደመራውን በምናይበት ጊዜ ኢትዮጵያን ነው የምናየው፣ የኢትዮጵያን ሕዝብ ነው የምናየው፣ ታሪካችንን ነው የምናየው። በዛ አይነት ሁኔታ ነው የሚገባው ነው ወገኖቼ። በዚህ በዓል ይህን በዓል በምናከብርበት ጊዜ ከሰል አመድ ሳይሆን ነበልባል ፉም መሆን ይገባናል። ልጆቻችንን በዛ ደረጃ ማዘጋጀት፣ ማስተማር፣ ማሳወቅ ይገባናል። የኢትዮጵያዊነት ባህሪው፣ ታሪኩ፣ መስቀሉ ያንን ነው የሚያስተምረን። ሰማዕታት የሚባሉት ጻድቃን የሚባሉት በእሳት ውስጥ አልፈው ተፈትነው በዛ አይነት ሁኔታ ነው የምናከብራቸው። ወርቅ እንደ ወርቅ ተፈትነው ነው። ወርቅ እንድንሆን ያስፈልጋል። በእሳት ውስጥ ተፈትነን የምንወጣ መሆን ያስፈልገናል። በእሳት ውስጥ ተፈትነው በእሳት ውስጥ እየተቃጠሉ ያሉ ወገኖቻችንን እንድናስብ ያስፈልገናል። እንደ ወርቅ ተፈትነን ዘላለማዊውን መንግስት፣ የማያልፈውን መንግስት፣ ያ አዳኝ የሆነውን ክርስቶስ፣ በመስቀሉ ላይ የተሰቀለው ክርስቶስ፣ የእውነት ጌታ፣ እውነት የሚናገር፣ እውነት የሚመሰክር፣ እውነትን ለእኛ ያስተላለፈ፣ እውነትን ይዘን እንድንጓዝ በዚህ አጋጣሚ የመስቀሉን የደመራውን በዓል እንኳን አደረሳችሁ My brothers and sisters, the word and Dr. Adbarat told me to congratulate you to be a part of here. They say you need to keep your tradition, culture, and you need to speak Mariam. Don't you ever forget, don't you ever argue with your parents. Whenever they teach you Mariam, learn, and you will listen what has been said by the Quran, what has been sung, and what has been said by all the big priests. They bless us, they are good. So they say, congratulations, and we recognize your presence here, and thank you for being here. ከእናንተ የምንጠይቀው አለ። መጀመሪያ እንደዚህ ያበዛልን አምላክ ባካችሁ ከፍ ባለ ደስታ ነው እግዚአብሔር ቤተክርስቲያናችንን ሰርተን መግባት ወደዛ ሁላችንም እንተባበር። የጋራ ግብ አለ። ጋራ ግባችን መስቀሉን መመልከት ነው። ቦታውን ለቀቅ የጠቃልንም ለአባታችን የክብር ሊቃውንት ወርቅናይሎ ቡራኬና ቡራጌ ጸሎት አለን። እየለቀቃችሁ ቦታው ያንን የደመራውን አስቡ። አንድ ጊዜ ጸጥ ማለት ያስፈልጋል። የአባታችንን ቡራኬ ለማግኘት የሰንበት ተማሪዎቹ ግራና ቀኝ ባካችሁ ያሉልን እዚህ የአባታችን የክብር ሊቃውንት ቡራኬና ምዕዳን ተቀብለን ወደዛ ምን ሄደ። እስከዛ ድረስ ለቀቅ አድርጉ።